ሰላም የሀገሬ ልጆች የቻናሌ ቤተሰቦች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። በዚህ አጋጣሚ በተለያየ ሀገራት ውስጥ የምትኖሩ ኢትዮጵያውያን ኤርትራውያንን ሜሪ ክሪስመስ ማለት እፈልጋለሁ። አሁን የሆሊዴይ ሲዝን ነው። አዲስ ዓመትም እየመጣ ነው። እንግዲህ እግዚአብሔርን እያመሰገንን ስለተደረገልን መልካም ነገር ብቻ ሳይሆን ስላልተደረገልንም ነገር ሁሉ እግዚአብሔርን ስለ ቸርነቱ ብቻ እያመሰገንን ጌታ ኢየሱስን እያሰብን ክርስመስን እናሳልፍ እላለሁ። ሀገራችንን ኢትዮጵያን እግዚአብሔር ይባርክ፣ ሕዝባችንን እግዚአብሔር ያስብ። እግዚአብሔር ለሀገራችን ሰላምን ይስጥ። አሁን በዚህ ሰዓት ሀገራችን በጣም ከባድ ችግር ውስጥ ነው ያለችው። በምንችለው ሁላችንም በተለይ ሆሊዴን ምክንያት በማድረግ እርዳታ እንድናደርግ አበረታታለሁ። ሁላችንም እጃችንን መዘርጋት አለብን። እኛም አንድ ቀን ወደ ሀገራችን መመለሳችን ስለማይቀር ዛሬውኑ ሀገራችንን መደገፍ እንዳለብን እንዳንረሳም እላለሁ። ተመልካቾቼ ዛሬ እንግዲህ ይዤላችሁ የመጣሁት ዊፒንግ ክሬም ነው። ዛሬ ኬክ ልሰራ አይደለም የመጣሁት። ብዙ ጊዜ በዊፒንግ ክሬም ለኬክ የሚሆን ቶፒንግ ነው የምንሰራው። ዛሬ ግን እንዴት አድርገን ፍሬሽ የሆነ ቂቤ ከዚህ እንዴት እንደምናወጣ አብረን እናያለን። እኔ ዛሬ የምጠቀመው ሁለት እንደዚህ አይነት ዊፒንግ ክሬም ነው። ፍሪጅ ውስጥ ነበር። ፍሪጅ ውስጥ በጣም አቀዝቅዤዋለሁ በኋላ ላይ እንዳያስቸግረኝ። እኔ ሁለቱንም እንደዚህ ሚክሰር ውስጥ ገለብጠዋለሁ። እናንተ ሌላ አይነትም መምቻ ነገር ካላችሁ ይሆናል፣ ምንም ችግር የለውም። እኔ ሁለቱን አንድ ላይ ለመምታት ስለፈለኩኝ ነው እንደዚህ ትልቅ ማሽን ላይ የተጠቀምኩ ያለሁት። ዊፒንግ ክሬሙን በጣም ቀዝቀዝ ስላደረኩት ቶሎ ቂቤ እንዲሰራ ይረዳኛል። ቀጥለን በምንፈልገው ስፒድ እንደዚህ ለተወሰነ ደቂቃዎች እንመታዋለን። እንደዚህ የምንሰራውን ቂቤ ለተለያዩ ነገሮች መጠቀም እንችላለን። እኛ ብዙ ጊዜ ለፀጉራችን ነው የምንጠቀመው፣ ግን ምግብ ማብሰያም ይሆናል። ምንም ችግር የለውም። ዳቦ ነገርም ስንጋግር ልንጠቀምበት ይሆናል። ቶስትም ላይ ማድረግ እንችላለን። ለብዙ ነገር መጠቀም እንችላለን ፍሬሽ ስለሆነ። እኔ እንግዲህ መጀመሪያ ላይ ሎ በሆነ ስፒድ ከመታውት በኋላ ቀጥዬ ስፒዱን ጨምሬዋለሁ። አሁን እንደዚህ እንደምታዩት አይነት ሆኗል። እንደዚህ ሲሆን የምንጠቀመው ለኬክ ነው። ኬክ ስንሰራ ክሬም ስንፈልግ እንደዚህ ደረጃ ላይ ሲደርስ ነው መጠቀም ያለብን፣ ወደ ቂቤነት ሳይለወጥ ማለት ነው። እኔ እንግዲህ ደግሜ ስፒዱን ሃይ አድርጌ የመታውት ነው። አሁን ቂቤ መስራት ይጀምራል። እንደዚህ እንደምታዩት ቂቤ ሰርቷል፣ ግን በደንብ አይደለም የሰራው። ስቲል ወተት ነገር አለው። በደንብ ውሃ አይደለም የሆነው። አሁን ይህንን በደንብ እንደገና ደግሜ መታዋለሁ። እንደኔ ፀጉራችሁን ቂቤ መቀባት የምትወዱ ሰዎች ካላችሁ እንደዚህ እየሰራችሁ ተጠቀሙ። በጣም አሪፍ ነው። ፍሬሽ የሆነ ቂቤ ነው። ሽታው የሚያስጠላ አይደለም፣ ሽታ የለውም። ገዝተን የምንቀባው በጣም የሚሸትና በጣም አስቸጋሪ ነው።
እና መቀባት የምትወዱ ሰዎች ካላችሁ እንደዚህ እየሰራችሁ ተጠቀሙ። አሁን ቀጥለን እንደገና በሃይ ስፒድ ላይ አድርጌ ትንሽ መታዋለሁ። ይህን ያህል ከመታሁት ይበቃዋል። በጣም ብዙ ቅቤ ነው የሚወጣው። ሁለት እንኳን ከተጠቀማችሁ ለብዙ ጊዜ የሚሆናችሁን ያህል ታገኛላችሁ። ይኸው እንደዚህ እንደምታዩት ማአት ቅቤ ነው የወጣው። እንደዚህ እየሰራችሁ እንግዲህ ዴይ ኦፍ ሲኖራችሁ ቤት ስትሆኑ እንደኔ ቅቤ የምትወዱ ከሆነ ተቀብታችሁ ቤታችሁ ስታርፉ በጣም ደስ የሚል ስሜት አለው። ቅቤ መቀባት እንግዲህ ለፀጉር እድገትና ጤንነት ብቻ ሳይሆን ቆዳችንን በደንብ ሞይስቸራይዝ የሚያደርግልን ነገር ቢኖር ቅቤ ነው። የተለያዩ አይነት ሄር ኦይሎችን እንጠቀም ይሆናል። በተጨማሪም እንደዚህ አንዳንድ ጊዜ ቅቤ ብንጠቀም ለውጥ ይኖረዋል። ተጠቀሙ ትላለሁ። ቅቤውን እንግዲህ እንደዚህ ከላይ አንስቼዋለሁ። ወተት ነገር ስቲል አለው። ደግሜ ሃይ ስፒድ ላይ አድርጌ ለአንድ 2 ደቂቃ እመታዋለሁ። ይህንን ይመስላል እንግዲህ የወጣው ቅቤ። ውስጡ ስቲል የሆነ ወተት ነገር ስለሚኖር
በቀዝቃዛ ውሃ በደንብ አድርገን የወጣውን ቂቤ ማጠብ አለብን። በደንብ ካላጠብነው ውስጡ ያለው ወተት ሲቆይ ሊሸት ይችላል። ሲያድር ሽታ ነገር የሚያመጣው እሱ ነው። በደንብ አድርገን ማጠብ አለብን። እኔ በደንብ አጥቤ እንደዚህ ተመልሼ መጥቻለሁ። እንደዚህ አድርገን ከጨረስን በኋላ እንደሚመቸን አድርገን ለአንድ ጊዜ የሚበቃንን ያህል ለየብቻ ማስቀመጥ ይኖርብናል። ውስጡ ያለው ውሃ እንዲወጣ እንደዚህ በደንብ አድርገን በእጃችን መምታት አለብን። ውስጡ ያለው ወተት ወይ ደግሞ ውሃ መውጣት አለበት። እኔ እንግዲህ ውስጡ ያለውን ውሃ በደንብ አድርጌ እንዲወጣ አድርጌዋለሁ። አሁን ቀጥዬ ለአንድ ጊዜ የሚበቃኝን ያህል እንደዚህ በላስቲክ እያደረኩኝ አስቀምጠዋለሁ። ልክ ስፈልግ ነው ከዲፍሬዘር ውስጥ አውጥቼ ቅዝቃዜው ሲለቅ የምቀባው። በየጊዜው ማዘጋጀት ላይመቸን ስለሚችል ዲፍሬዘር ውስጥ ነው ማስቀመጥ ያለብን። እኔ ይሄ ለአንድ ጊዜ ይበቃኛል። ይህን በሚያክል ሳይዝ ሁሉንም እንደዚህ አዘጋጃቸዋለሁ። እኔ እንግዲህ እንደዚህ አከፋፍዬ ጨርሻለሁ። አሁን ቀጥዬ በላስቲክ በደንብ አድርጌ ሸፍነዋለሁ። እናንተ ሌላ የምታስቀምጡበት ዘዴ ወይ ደግሞ ቅቤውን የምትሰሩበት ሌላ መንገድ ሊኖር ይችላል። እኔ ይህንን መንገድ ስለምጠቀም ነው ለእናንተ ለማሳየት የመጣሁት።
ይህንን ቪዲዮ ከወደዳችሁት እንግዲህ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። እንዲሁም ኮሜንት እያደረጋችሁ እየመጣችሁ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። የዛሬው ስራችን ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እንደ እግዚአብሔር ፈቃድ እንደገና እስከምንገናኝ ሰላም ሁኑ።